ትልቅ ድርጅት ነው ብዙ ሰው የሚያውቀው ካምፓኒ ነው ከቀስተደመና ጋር መስራት ኦፍ ኮርስ እነሱም አንድ ላይ በመስራታችን ደስተኛ እንደሚሆኑት ሁሉ እኔም በጣም ደስተኛ ነኝ ከዚህ ድርጅት ጋር በመስራቴ ምክንያቱም በጣም በጥንካሬው በጥራቱ የሚታወቅ ፕሮዳክት የሚያመርት ድርጅት ስለሆነ ማለት ነው ለእኔም ትልቅ ቦታ አለው ከእነሱ ጋር በመስራቴ እንደተባለው ኦልሬዲ በጣም የሚታወቅ ድርጅት ስለሆነ በስማቸው ጥሩ የሆኑ ካምፓኒ እኔ ደግሞ በግሌ ኦፍኮርስ ጥሩ ስም አለኝ ብዬ አምናለው ስለዚህ ሁለት ጥሩ ስም ያላቸው ነገሮች አንድ ላይ ሲሆኑ ትልቅ ስራ መስራት ይችላሉ ብዬ አምናለው ባቢ ቅድም እንዳለው በጣም ብዙ ሰዎች ጋር ያደረሱ ፕሮዳክቶች አሉ መታወቅ ያለባቸው ፕሮዳክቶች ያው አንድ ላይ በመሆን እናሳያለን ብዬ አምናለሁኝ ያ ከዚህ ድርጅት ጋር አጋርነት መመስረት ትክክለኛ ውሳኔ እንደሆነ በምን አወቅሽ? ብዙ ጊዜ ድርጅቶች ይመጣሉ ብዙ ካምፓኒዎች እኛ ፈልገው ወይም ታዋቂ ሰው ፈልጎ አብሮ ለመስራት እኛን ሲፈልጉ የእኛን ስም ያጣራሉ ምን አይነት ባክግራውንድ አሏቸው ሰዎች በምን አይነት መንገድ ነው የሚቀበሏቸው የሚሉት ነገሮች ያጣራሉ ድርጅቶች በዛው ልክ ደግሞ እኛ እኔ በበኩሌ ማንም የመጣ ድርጅት ጋር እሰራለሁ ብዬ አላምንም መጀመሪያ አጣራለሁ ባክግራውንድ አጣራለሁ ስለዚህ ከካምፓኒው የስራ እድሉ ሲያጋጥም ሲመጣ ስለ ድርጅቱ በደንብ አጥንቼ ነው ስራውን የተቀበልኩት ቅድም እንደተባለው ዋቢ በደንብ ገልጾታል በጣም ጠንካራ የሆነ ከከስተመሮቹ ጋር ጥሩ ግንኙነት አለው ስለዚህ ዋናው ከስተመሮቹ ናቸው ገዢዎቹ ናቸው እና እኔም እዚህ ድርጅት ላይ ስመጣ ለነሱ ነው ስለዚህ ከድርጅቱ የሚቀበሉት ነገር ጠንካራው እንደተጠበቀው መሆን አለበት ያንን አምናለሁ ስለዚህ ይህ ድርጅት ደግሞ ያንን ያሟላል ብዬ ስላሰብኩኝ ተቀብየዋለሁ ስራው በስራሽ ላይ እራስሽን ለማነቃቃት ምን ታደርጋለሽ ወይም ደግሞ ትስቴ ሞቲቬትድ ነበር እኔ የሚያነቃቃኝ ህልሜ ነው በጣም ብዙ ህልም አለኝ በጣም ትልቅ አላማ አለኝ ከዚህ በኋላ ማሳካት የምፈልጋቸው ነገሮች እነሱን ሳስብ ሁሌ ተንቼ ከነበረ እነሳለሁ ደብሮኝ ከነበረ እነቃለሁ ምክንያቱም ለዛ ህልሜ ሙሉ ሆኜ መገኘት ፈልጋለሁ የጎደሉኝን ነገሮች ማሟላት ፈልጋለሁ ስለዚህ ሁሌም ህልሜን ሳስብ በደንብ ነው የምንቃቃው ሁለተኛ ቤተሰቦቼ ናቸው እናቴ ልጄ እነሱን ሳይ ሁሌም እነቃቃለሁ ምክንያቱም ያለኋቸውን ይህን ቢል ስለማስብ ኮንትራክቱ ዩዥሊ ለብዙ ጊዜ ይቀጥራል ብለን እናስባለን ግን ኮንትራክቱ የምናደርገው ሆነ በአመት ነው የሚታደሰው አመት ልትለው ትችላለህ ግን ከዛ ውጭም ሊቀጥል ይችላል እያስባለሁ ግን ኤቭሪ ኮንትራክት እኛ የምናደርገው በየርሊ በአመታዊ እንትን ነው ለዛችኛዋን ልጅ ያልካት ማን እንደሆነች ኤግዛክትሊ ሹር አይደለውም ታቅ ብዙ ዩዥሊ አንድ ሰው አናስተዋውቅም የተለያየ ሰው ነው እና ሜቢ አንድ ሁለት ሜቢ አንድ ሞር የታወቀች ልትሆን ትችላለች ምናምን ግን አንድ ሰው ጋር እንደዚህ በብራንድ እንደዚህ ተፈራርመን የሰራ ነው የለም ዝም ብሎ ሀየር እናደርጋቸዋለን በዛን ሰዓት እንደን እንሰራለን መጨረሻ ደግሞ ለክፍያው ነገር እውነት ነው እዚህ ሀገር ብዙም እንትን አንልም ግን ይሄ ደግሞ የአርቲስቱም የእንትኑም ፕራይቬሲ እንትን አለመንካት ይሄ የሊንክድን ሳይሆን ሰላም መናገር ከፈለገች ትችላለች ግን አይ ዶንት ኖ አንዳንድ ነገር እንዳይጋጭባትም አለ ከሌሎች ድርጅቶች ጋር አንዳንዴ ደግሞ የሆነ ነገር ሰው ይሰማና ኦ በቃ ሰላም አሁን ይሄ ድንቅ የሚለው ነገር እዚህ ውስጥ ይገባበት ነበረ ይህንን ማኔጅ እንዴት እንደሚደረግ ቢኮዝ ምንድነው እንደዚህ ነው የምትከፈለው በቃ ከእሷ ጋርማ አንሰራም ሰው ሊል ይችላል ኦ ከዛ ድርጅት ጋር እንደዚህ ነው እኛ እኮ ይሄንን ያን የከፈልንሽ በቃ እናሳንስብሻለን ሌላው ስለሚችሉ አንዳንድ ነገር ስለሚያጋጭ ለአንዳንድ አርቲስቶች
ايه برايفسي اچو لو جن اندزال فوق المناقر فلتقالو بتل كالج اتس اب تو ذم بني بوكل يسوا ترشانو بيسوالو ها انا مسلش متي ስለቆየት ያቂው መስሎት ድርጅቶች ያምባሳደሩ ከሌሎች ድርጅቶች አይጋጭም ሽሙይ ድረስ አይጋጭም በየጊዜው አሁን ለምሳሌ ፊልም ስንሰራ ብዙ ስክሪፕቶችን እንቀበላለን እንደየ ራሱ እንደየ ካራክተሩ የተለየ ነገር ይኖራል የተለየ ስራ ነው ማውጣው ፓወሩ ማውጣው የተለየ ነው ስለዚህ ሌላ ፕሮዳክት ሌላ ካምፓኒ ቢመጣ ሌላ አይነት ፕሮዳክት ይዞ ስለሆነ አይከጭም እኔ ከረን ጋር ተስተምር ፍንስ ከሰሙ ጀምራዲ ስለዚህ ይደፈ ብርቱ በተለየ መንገድ እንድታስተዋውቅ በቃ የሷን መልካም ስም ይዛ ምርቱን እንድታስተዋውቅልን የተለያየ ብዙ ምርቶች አሉና አሁን አንዳንዱ ኢቭን ስራ እንደጀመረና ያቆጥም ሰዎች እና እነዚህ እንድታስተዋውቅልን ነው ቅድም እንዳልኩት ወደ ላይፍስታይል በቃ የተለያየ ላይፍስታይል ማለት ደግሞ የተለያየ ህይወት አንድ ላይ ፕሮዳክት ሳይሆን ፍራሽ አለ አልጋ አለ ቁምሳጥን አለ ኪችን አለ ቴሌቪዥን አለ ማይክሮዌቭ አለ ፍሪጅ አለ እነዚህ ሁሉ እንዴት አርገን ማስተዋወቅ ይችላል ሁለተኛ ደግሞ የሷን መልካም ስም ይዘን የተለያዩ ቦታዎች ሄደን እንትን ቻሪቲዎች የበጎ የሚሰሩ ድርጅቶችን እንዴት አርገን ለነሱ እንትን ማድረግ እንችላለን ጥሩ ነገር ልናደርግላቸው ይችላል ፍራሽ መስጠት ሊሆን ይችላል በሰላም ስምም አርገን አንድ ላይ ሆነን የሆነ ትምህርት ቤት ሄደን ሊሆን ይችላል እንዴት አድርገን ፍራሽ እንሰጣለን ትራስ እንዴት እንሰጣለን ብርድ ልብስ እንዴት እንሰጣለን ሜቢ የሆነ ሽልማቶች ያደርግን ደግሞ ይህን ሙሉ ቤታቸው ማስዋብ ሊሆን ይችላል ሰው እንደዚህ እንደዚህ አይነት አላማዎች አሉ ኦፍኮርስ ቀስተ ደመና ውል ያደርጋል ግን ሞር እንደነዚህ ታዋቂ ሰው ሲኖር ትምህርት ቤትም ሆነ ትልልቅ እንትን ታዋቂ ሰው አለ ተብሎ ሞር ደስተኛ ሆነው ይሄዳሉ እሷም ራሷን ብራንድዋን ታስተዋውቃለች ከዚህ በፊትም አውርተናል ቅድም እሷ ከመጣቷ በፊት ከድንቅ ማኔጅመንት እንትን ጋር የተነጋገርን ነው እና እኛ እንደዚህ ታለንትን ማኔጅ ስናደርግ እንደዚህ እንደዚህ አይነት ነገር በቃ አሁን ተቀሰለማ ነገር ብቻ ነው የምትሰራው ግን እኛ ድንቅ በመንቲሰር ያለው ማኔጅ ካረጋግጥሞ ከሌላ ድርጅቶች ጋር እንዴት መስራት አለባት በፕሮፌሽናል መንገድ እና ኢቭን ከኛም ጨምሮ ነው ድንቅም ከኛ ጋር እንዴት መስራት እንዳለባት ያው ጋይድ ያረጋታል ይነግራታል ማለት ነው ስለ አይ ዶንት ኖ ተመልሷል ተማንሽ አመሰግናለሁ ድሬ እሺ ከስተደመና ደም ውስጥ ያለ ነገር ነው ከአትሌት ጋር አባቴ ከድሮስ ከጀመረ ድረስ ከስተደመና በፊት ከመስረቱ በፊት ከአትሌቶች ጋር ያለው ነገር በጣም ተካራ ነው ስካበው ይችላል ጀመረ ሶሱ ነገር ይቀጥላል ኢንፋክት ከዚህ ውጪ ከሰላም ውጪ ቀደም ለተጠየቀው ጥያቄ አይጋጭባትም ወይ ያለው ነገር የተለያየ ነገሮች ላይ ስለሆነ ይጋጭባት እኛም ደግሞ ከአትሌቶች ጋር መስራት እንፈልጋለን ታዋቂ አትሌቶች ጋር ፕሮዳክታችንን ማስተዋወቅና ይሄ ደግሞ በትክ ደግሞ ስር ደግሞ የሚገባ ነው የተለያዩ ልክ እንደነ ኃይሌ ምናምን ግን ኃይሌ ባይሆንም ሌሎች እንደዛ ኃይሌ እንደሚሰራው ለተለያየ እንትናለን ከእሱን ለማሰራት እንፈልጋለን ከዛ ውጭ ግን ስቲል ከስተደመና ይረዳል አትሌቶችን ልብ ውስጥ አለ ኢቨን አንድ ዲፓርትመንት ኮምፕሊትሊ ለሱ ዴዲኬትድ ሆኖ ከአትሌቲክስ ጋር ፎከስ ያደርጋል ያው አንዳንድ ነገር ዘን ፌዴሬሽኑ ላይ ብዙ መስተካከል ያለበት ነገር አለ ቢኮዝ እንደዚህ አባቴ ፓሽኑ በጣም የሚወደው ነገር ስለሆነ ፋይት አድርጎ ሰብሮ ነው ዊሊም ይገባል እና እኔ በእኔ በኩል ደግሞ ያየሁት ያው ቢዚ ስንሆን የአዲስ ያው ኤግዛክትሊ እንደ አባቴ ባልሆነ ግን ከባድ ያደርጉታል ኢቨን ለእርዳታ ለመስጠት ስንመጣ በሌላ ነገር ያስቡታል በቃ ስንመጣ እና ከባድ ሆኗል ይሄ ነገር ግን ዶሮ ወኔ ማየው ነበር ከአባቴ ጋር በጣም በቃ የለፋ ፑሽ አረገ ይሄን ላሰራ እንደዚህ ላር ብዙ ቻሌንጅ ነው ወርካ ማርጎ ነው እንደዚህ ከራሱ ኪስ አንድ ነገር ሳያገኝ ለአትሌቶቹ ይሰጠው ነበር እኛ ግን ይሄ ነገር ራሳቸው ካላስተካከሉት እኛ የሆነ ዲፓርትመንት ለአትሌቲክስ ብለን ብናወጣም ከተወሰነ ተስፋ እንቆርጣለን
ለመርዳት ለማገዝ በቃ ብለን ስንሄድ እነሱ አሰራራቸው ቢሮክራሲያቸው ካልቀነሱት ይሄ ነገር ደግሞ ራሱ ፌል የሚያደርግ ይመስለኛል ራሱ በቃ just ይረሳ ይመስለኛል አይደል ሲከስ ግን ፋይት ያደርግ ነው በጣም እና ግን እኔ ማለት መፈልገው አሁን ፌዴሬሽን የሱን አሰራር የራሳቸው አሰራር በመልካም ቀይረውት በፖዚቲቭ ዌይ ካረጉ እንቅስተደመና ሁሌም ከጎናቸው